ዛሬ ላይ ሰዎች በጥላቻ መንገድ ሲነቃቀፉ ከፍቅር የማይነጠሉት እንስሳቶች ሆነዋል። ታዲያ እኛም ከረጅም ጊዜያት በኋላ አሳዳጊዎቻቸውን ሲያገኙ ከቤት እስከ ዱር እንስሳት ያሳዩትን ልብ የሚነካ ትዕይንት ልናስቃኛቸው ነውና ቻናሉን ሰብስክራይብ፣ ቪዲዮውን ደግሞ ላይክ ማድረግ እንዳይረሳ። ጂኤቶፕ የግርምት መንደር የዓለም ጉድ። ይህ አንበሳ አሳዳጊውን ከረጅም ጊዜ በኋላ በዚህ መልኩ ተቀብሎታል። የምትመለከቱት ወታደር እያንዳንዱን ጊዜውን አብሮት ያሳልፍ ከነበረው ውሻው ጋር ተለያይቶ ከሶስት ዓመት በኋላ ሲመለስ ውሻው በዚህ መልኩ ተቀብሎታል። የምትመለከቱት ሰው የዝሆኖችን መንጋ እየጠራ ሲሆን ከዝሆኖቹ ጋር ጥብቅ ጓደኝነትን መስርቶ ቆይቶ ለ14 ወራት ተለይቷቸው የቆየ ሲሆን ከ14 ወራት በኋላም ግን አረሱትም ነበር። የምትመለከቱት ቺምፓንዚ ሕይወቱን ያተረፉለትን ጎልማሳ ጥንዶች ሲያገኝ ስሜቱን በዚህ መልኩ ገልጾላቸዋል። ጎልማሶቹ ቺምፓንዚውን ሲያገኙት ተጎድቶና ሰባት የጎድን አጥንቶቹ ተሰብረው የነበር ሲሆን አድነውት ጥለውት ሂደው አሁን ዳግመኛ ነበር ያገኙት። የምትመለከቱት ሰው መኪናውን ይዘረፋል። ግለሰቡ ግን ከመኪናው በላይ ውስጥ የነበረው ውሻው መጥፋት ልቡን የሰበረው ሲሆን ከዓመታት በኋላ በሌላ ሀገር የእንስሳት መጠበቂያ ውሻውን ሲያገኘው ምን እንደተፈጠረ ተመልከቱ። ከአስር ዓመታት በፊት ሕይወቱን ያተረፈለትን ሰው ያገኘው ግዙፍ አንበሳ ፍቅሩን በዚህ መልኩ ገልጿል። ጉማሬ ስሜት የሌለው እንስሳ ቢመስልም ወዳጁን ሲያገኝ በሚችለውና በዚህ መልኩ ደስታውን ገልጿል። ይህ ደግሞ ግርምትን የጫረብኝ ሲሆን ዶሮዋ ከልጁ ጋር በዚህ መልኩ ተቃቅፋለች። አሳዳጊው ከውትድርና ስትመለስ ውሻው በኤርፖርት በዚህ መልክ ተቀብሏታል። በካንጋሮች መጠበቂያ የምትሰራው እቺ ሴት ያንድን ካንጋሮ ሕይወት አድና ከረጅም ጊዜ በኋላ ስታገኛት በዚህ መልኩ ተቀብላታለች። ይህ አንበሳ ለሞት ከሚጣጠርበት አንስታ ወደ ጀግናው ማንነቱ የመለሰችውን ባለ ውለታው ሲያገኛት ውለታውን በዚህ መልኩ ከፍሏታል። ይቺ ሴት ከሁለት ዓመታት በኋላ ውሻውን ስታገኛት እሷ በልቅሶ ውሻዋ ደግሞ በዚህ መልኩ ስሜታቸውን ገልጸዋል። ባለቤቱን ከረጅም ጊዜ በኋላ ያገኘውን አንበሳ ተመልከቱት። ይህ ዝንጀሮ ከዓመታት በኋላ አሳዳጊውን ሲያገኝ እየጮኸ አልቅሷል። ከአንድ ዓመት በኋላ ወዳጁን ያገኘው ይህ ጦጣ ስሜቱን በድምፅና በልቅሶ ገልጿል።
ከሁለት አመታት በኋላ አሳዳጊዎቹን ያገኘው ይህ የአራት አመት ውሻ ደስታው ገደብ አልነበረውም። በህፃንነታቸው ይንከባከባቸው የነበረን የእንስሳት መጠበቂያ ፓርክ ሰራተኛ ከአመታት በኋላ ያዩት ዝሆኖች በዚህ መልኩ ከበውታል። ያሳደጉትን ጥንዶች ያገኘው ቺምፓንዚ ደስታውን መቆጣጠር አቅቶታል። የምትመለከቷ ተዋፍ ደግሞ ያሳደገቻትን ሴት ከአመታት በኋላ ስታገኝ በዚህ መልክ ስሜቷን የገለጸ ሲሆን፣ ግለሰቧም ዳግመኛም ወደ ቤቷ ይዛት ሄዳለች። ግለሰቧም ኒዳ ትባላለች። ረጅም ጊዜያትም ከተኩሎች ጋር ያሳለፈ ሲሆን ከተኩሎች ጋር ለሁለት ወራት ተለያይታ ሲገናኙ ያደረጉትን ተመልከቱ። ጂም እና ጂማ ዳተር የተሰኙ ሁለት ግለሰቦች ለስድስት አመታት ከተኩሎች ጋር ከቆዩ በኋላ በጊዜ ሂደት ተለያይተው ከአንድ አመት በኋላ ሲገናኙ፣ ግለሰቦቹ እረስተውን ይሆናል ብለው ሰግተው የነበር ቢሆንም የተኩሎቹ ምላሽ ግን ከዛ የተለየ ነበር። ይህ ክስተት ደግሞ ብዙዎችን ያስገረመ ሲሆን፣ አንድ ፈረንጅ ወደ አፍሪካ ቀንቶ ያሳደገውን ጉሪላ ተለይቶት ከአምስት አመት በኋላ ተመልሶ በሚግባቡበት ቋንቋ ሲጠራው ሳይረሳው በዚህ መልኩ ተቀብሎታል። ጉሪላው በወቅቱ ደስተኛ የነበር ሲሆን ጥሎት እንዳይሄድም ፈልጎ ነበር። ውድ ተከታታዮቻችን፣ የዛሬ ቪዲዮአችን ይህንን ይመስል ነበር። በቪዲዮው ካየናቸው ልብ የሚነኩ ክስተቶች መካከል የቱ በይበልጥ አስገረማችሁ? በኮሜንት ሴክሽን አጋሩን። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።